مش فسمع وهو ومن فاس قدوس أحد واملاك امين. ጥር 23 ቀን 2015 ዓመተ ምህረት ክቡር ጠቅላይ ሚኒስትር የሰጡትን መግለጫ አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ተሰጠው መግለጫ አሁን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያነቡልናል። በመንፈስ ቅዱስ የሚመራው አባታችን ወይ ማይፈቅድ ነሰከረ ተጋተጋረ በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጥር 18 ቀን 2015 ዓመተ ምህረት ባደረገው ምልዓተ ጉባኤ ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ደሙ ወረዳ ሃሮ ባለወልድ ቤተክርስቲያን ውስጥ የተፈጸመውን ኢ ሲኖዶሳዊ የሆነ የሃይማኖት የቀኖናና የአስተዳደር ጥሰት አስመልክቶ በሰፊው ተወያይቶ ከቤተ ክርስቲያኒቱ የሃይማኖት ልዩ ልዩ የሃይማኖትና ልዩ ልዩ ድንግ ልዩ ልዩ ህግጋት ውጭ ጳጳስ ሹመናል ባሉ አካላትና ተሹመናል በሚሉ አካላት ላይ የቤተ ክርስቲያኒቱ ህግጋት በሚፈቅድለት መሰረት የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ የለያቸው ሲሆን በዕለቱ ይኸው ውግዘት በመላው ዓለም ለሚገኙ የእምነቱ ተከታዮች ማኅበረ ካህናትና ማኅበረ ምዕመናን ውግዘቱ እንዲያውቁት መንግሥትም በዚህ ጉዳይ የሚፈጠር ችግር እንዳይኖር ሰላም እንዲያስከብር ዓለም በዚህ ጉዳይ ላይ ግልጽ መረጃ ኑሮት ቤተ ክርስቲያን ለወሰነችው ውሳኔ ግንዛቤ እንዲወስድ በመግለጫ ማስታወቃችን ይታወሳል። በዚህ የቅዱስ ሲኖዶስ ውሳኔ የቤተክርስቲያኑ ተተከታይ የሆኑ አገልጋይ ካህናት እና ምዕመናን በመላው ዓለም የሚገኙ ደስታቸውን በመግለጥ የቅዱስ ሲኖዶስን ውሳኔ ሳይሸራረፍ እንደሚያስፈጽሙ በልዩ ልዩ መንገድ እየገለጹ ይገኛል። ከዚህም በተጨማሪ በሀገር ውስጥና ከሀገር ውጭ የሚገኙ የልዩ ልዩ ሃይማኖት ተቋማት ሲቪክ ማህበራት የተፈጸመውን ድርጊት በመቃወምና ቤተክርስቲያኒቱ የወሰነችውን ውሳኔ በመደገፍ ከጎናችን እንደሆኑና አብረውን እንደሚሰሩ በልዩ ልዩ መንገድ እየገለጹልን ይገኛሉ። በዚህ ቤተክርስቲያን ከጎናችን ለቆሙትና ድጋፋቸውን ለገለጹልን ዓለም አቀፍና አገር አቀፍ የሃይማኖትና የሲቪክ ተቋማት ምስጋናዋን አቅርባለች። እነዚህ በህገ ወጥ መንገድ ተሹመናል የሚሉ አካላትም በአንዳንድ ቦታዎች ላይ ከማዕከላዊ መዋቅር ውጭ ተወግዘው ተለይተው እያለ በሌላቸው ስልጣን ባልተፈቀደላቸው የአገልግሎት ቦታዎች በመግባት በሚያደርጉት ግብግብ በየእምነቱ ተከታዮች በማህበረ ካህናትና ምዕመናን ላይ ሁከት እየተፈጠረ መሆኑ ለመረዳት ችለናል። በዚህ ጉዳይ ላይ ቤተክርስቲያናችን ለመንግስት ያቀረበችው ህግን የማስከበርና የዜጎችን ሰላም የማስፈን ስራ ጥሪ ተቀብሎ በህገወጦች ላይ የወሰደው ምንም አይነት እርምጃ እየታየ አለመሆኑ ታውቋል። ይህ ሁሉ ድርጊት ሲፈጸም መንግስት ሰምቶ እንዳልሰማ በዝምታ ያለፈው ጉዳይ በጥር 23 ቀን 2015 ዓ ም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢድሪብ ጠቅላይ ሚኒስትር ለሚኒስትሮችና ለካቢኖቻቸው በሰጡት የወቅታዊ ጉዳይ ማብራሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተከሰተውን ወቅታዊ ችግር በማንሳት ልዩ ልዩ አስተያየቶች ሰጥተዋል። ይህም ክቡር ጠቅላይ ሚኒስትሩ በቅዱስ ሲኖዶስና ውጭ ባሉ አባቶች መካከል ሲካሄድ የነበረውን የእርቅ ሂደት እልባት እንዲያገኝ በማድረጋቸው
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታዎችና ህንፃዎች መካከል 4 ኪሎ የሚገኙትን ሁለቱን ቀደምት ህንፃዎች ለቤተክርስቲያን መመለሳቸው በተባበሩት አረብ ኤምሬት አገረ ስብከት ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ መስሪያ ቦታ ማድረጋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር መሆኗን መግለጻቸው የቤተክርስቲያኗ መዳከም ጉዳቱ ለቤተክርስቲያን ብቻ ሳይሆን ለሀገር መንግስትም ጭምር መሆኑን መግለጻቸው አግባብነት ያለውና ለዚህ አድራጎታቸው ቤተክርስቲያን በወቅቱ በእውቅና ሽልማት አጅባ አመስግናለች። ሆኖም ግን ክቡር ጠቅላይ ሚኒስትሩ ጥር 23 ቀን 2015 ዓ.ም ምረት በተለያዩ የመንግስት ሚዲያዎች በተላለፈው 36 ደቂቃ በሚፈጅ በእስልምና ሃይማኖታዊ ጉዳዮች ዙሪያ ለሚኒስትሮች ካቢኔ አባላት የሰጡት ማብራሪያ ቤተክርስቲያናችን በአጥንኦት ተመልክታለች። በመሆኑም በቀረበው ማህበራዊ ማብራሪያ ላይ ቤተክርስቲያናችን ያላትን አቋም እንደሚከተለው በዝርዝር እንገልጻለን። መንግስት በቤተክርስቲያናችን የተፈጠረውን ሃይማኖታዊና ቀኖናዊ ጥሰትን በተመለከተ ቤተክርስቲያናችን የሰጠችውን ሲኖዶሳዊ ውሳኔ ሊያመጣ የሚችለውን ውጤት አቅለው በአሁኑ ወቅት በኦርቶዶክስ ቤተክርስቲያን የተፈጠረው ጉዳይ በጣም ቀላል ነው በማለት ያዩበት መንገድ ክቡር ጠቅላይ ሚኒስትር በሰጡት ማብራሪያ ጉዳዩ ቀላልና በንግግር የሚፈታ እንደሆነ ገልጸዋል። ይህ አገላለጽ በቤተክርስቲያን አስተምሮ ውስጥ ጣልቃ እንደመግባትና ቤተክርስቲያናችንን የምታስተላልፋቸውን ሃይማኖታዊና ቀኖናዊ ውሳኔዎች ያላቸውን ውጤቶች ወደ ጎን የተወ መሆኑን ቤተክርስቲያን ታምናለች። ከዚህ አልፎ ሁለቱ ወገን ውስጥ እውነት አለ። ሁለቱም አባቶቻችን ናቸው። ለማንም አንወግንም። ማንም የካቢኔ አባል እዚህ ውስጥ እጁን እንዳያስገባ የሚሉት አገላለጮች በሕግ እውቅና የተሰጣትም ቤተክርስቲያንና በሕጋዊቷ ቤተክርስቲያን ላይ በሕገ ወጥ መንገድ የተነሱትን ሕገ ወጥ ቡድኖች በአቻ እይታ ተመልክተው ሊወያዩ ይገባል በማለት የሰጡት ማብራሪያ ሕገወጥነትን የሚያበረታታ ለሕጋዊ ተቋማት መንግስት ያለበትን የመጠበቅና ዋስትና የመስጠት ኃላፊነትን ወደ ጎን ያደረገ ሕጋዊ ሰውነት ያላቸው ተቋማት በሕገወጥ ቡድኖች እንዲታመሱና እንዲተራመሱ ይሁንታ የሚሰጥ ሕግንና የቤተክርስቲያንን ጥንታዊና ታሪካዊ የሀገር ባለውለታነቷን ያላገናዘበ ማብራሪያ በመሆኑ ሊታረም የሚገባ መሆኑን ቅዱስ ሲኖዶስ በጽኑ ያምናል። ሁለተኛ፣ ከዚህ በተጨማሪ ክቡር ጠቅላይ ሚኒስትር የትኛውም ካቢኔ በዚህ ጉዳይ እጁን እንዳያስገባ በማለት የሰጡት የስራ መመሪያ የቅዱስ ሲኖዶሱን ውሳኔና የቤተክርስቲያኒቱን ህጋዊ ሰውነት አክብረው እና የህዝብን ሰላምና ደህንነት ለማስከበር ከፍተኛ ጥረት እያደረጉ ያሉትን በየደረጃው ያሉ የመንግስት አስፈጻሚ አካላትን ኃላፊነታቸውን እንዳይወጡ የሚያደርግና በህገ መንግስቱ ለአስፈጻሚው አካል የተሰጠውን ስልጣን የሚሽር ስልጣና ስርዓተ አልበኝነትን የሚያበረታታ የህግ የበላይነትን ጥያቄ ውስጥ የሚጥል አድራጎት በመሆኑ ይህ አድራጎት እንዲታረምና መንግስት በህገ መንግስቱ የተጣለበትን የህግ የበላይነትና የተቋማትን ደህንነት የማረጋገጥ ህገ መንግስታዊ ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጽኑ ያሳስባል። በህገ መንግስቱ መንግስትና ሃይማኖት የተለያዩ መሆናቸው በግልጽ የተደነገገ እንደመሆኑ መጠን መንግስት በቤተክርስቲያን ሃይማኖታዊና ቀኖናዊ ጉዳዮች ላይ እጁን ማስገባት እንደሌለበት የምናምንበት ሀቅ ሲሆን ከዚህ ህገ መንግስት ድንጋጌ ውጪ በሆነ መንገድ በቤተክርስቲያኒቱ ላይ የተፈጸመውን ሃይማኖታዊና ቀኖናዊ እና አስተዳደራዊ ጥሰትን እንደ ተራ ግጭት እና የግለሰቦች አለመግባባት በመቁጠር ትንታኔ ለመስጠት የተሄደበት ርቀት ሲታይ በአሁኑ ሰዓት ህጋውያን የሆኑ ብፁዓን አበው ሊቃነ ጳጳሳት ህጋዊ ተልኳቸውን ከኤርፖርት ታግተው ለሃይማኖታዊ አምልኮ የተሰበሰበውን ህዝበ ክርስቲያን አዝኖ እንዲበተን በማድረግ ለአንድ ባለውለታ ሊቀ ጳጳስ የማይመጥን እንግልትና መዋከም መደረጉ ሳያንስ ይባስ ብሎ ለህገ ወጦች የቡድን አባላት ለአብነት ያህል በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋ፣
በወሮ ጉድሩ ዞኖች በኦሮሚያ ብሔራዊ ክልላዊ መንግስት ልዩ አደረጃጀት መሰረት የቤተክርስቲያኒቱ ብፁዓን ሊቃነ ጳጳሳት የሥራ ኃላፊዎች ያለምንም እንግልትና የደህንነት ስጋት ተመድበው ሲሰሩባቸው በቆዩበት አይጉረ ኃላፊነታቸውን እንዲወጡ መንግስት አስፈላጊውን ጥበቃና የህይወት ዋስትና እንዲያረጋግጥ ቅዱስ ውስጥ ሁለት መንበር ሁለት የፕትርክና መሪነት እንደነበረ የሰጡት ማብራሪያ በተመለከተ ቤተክርስቲያናችን አስተዳደራዊ መዋቅር በወቅቱ በነበረው ፖለቲካዊ ሁኔታ የተከሰተውን ልዩነት የሲኖዶስ አባትነት እንዲያገለግሉ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ደግሞ የቤተ ክርስቲያን አስተዳደራዊ የመሪነት ስራን በአባትነት እንዲመሩ በግልጽ በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ ሁሉም የቤተ ክርስቲያኒቱ መዋቅር የሚታወድር አንድ አንድ እንሆናለን በሚል ሲገልጹት የነበረውን ሀሳብ የሚያረጋግጥና አሁን በድርድር ሃይማኖታዊ መመሪያችሁን ጥሳችሁ ቀኖናዊ ስርዓታችሁን አፍርሳችሁ አስተዳደራዊ መዋቅራችሁን ንዳችሁ ተቀብላችሁ ብፁዓን ሊቃነ ጳጳሳት በእርቀ ሰላሙ ወደ ሀገር ተመልሰው የቅዱስ ሲኖዶስ አባላት ሊሆኑ የቻሉት ተቀባይነታቸው የተከናወነው በቀኖና ጥሰት የቤተ ክርስቲያኒቱን የአምልኮና የስርዓት መጻሕፍቶች በኦሮሞኛ ቋንቋ በማስተርጎም ለአገልግሎት ያበረከተች ህገወጥ ሹመቱን ከፈጸሙ ሶስቱ የተሻሩት ሊቃነ ጳጳሳት ጭምር በበርካታ የቋንቋ አገልግሎት ብቁ እንዲሆኑ መንፈሳዊ ኮሌጆችን በመክፈት በሁሉም አህጉረ ስብከት የካህናት ማሰልጠኛ ተቋማትን አደራጅታ በብዙ ሺህ የሚቆጠሩ አገልጋይ ካህናት ዲያቆናትና ሰባካያነ ወንጌል አስተምራ ለአገልግሎት አሰማርታ እያለች የቋንቋ አገልግሎትን እንደተቃወመችና ለአገልግሎቱም በሯን እንደዘጋች በሚያስቆጥር ሁኔታ የተሰጠው ማብራሪያ ከእውነታው የራቀና የህገወጥ ስልጣን ፈላጊዎችን ህገወጥ አካሄድና መግለጫ እውቅና የሚሰጥ አድራጎት በመሆኑ እርምት እንዲሰጥበት ቅዱስ ሲኖዶስ በጽኑ ያሳስባል። አምስት ለቤተ ክርስቲያን ተሰጠ ስለተባለው ይዞታና ስለ ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የተሰጠውን ማብራሪያ በተመለከተ ጠቅላይ ሚኒስትሩ በማብራሪያቸው ከአምልኮ ስፍራ የመሬት ይዞታ አሰጣጥ ጋር በተያያዘ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፉት 4 ዓመታት ከሌሎች ቤተ እምነቶች በተሻለ መልኩ ከ1,045,000 ካሬ ይዞታ በላይ ካሬ ሜትር ይዞታ በላይ እንደተሰጣትና ይህም የይዞታ ስፋት ለሌሎች ቤተ እምነቶች በድምሩ ከተሰጠው በሶስት እጥፍ እንደሚበልጥና አዲስ ይዞታ እንደተሰጠ ተደርጎ በማስመሰል የተሰጠው ማብራሪያ ፍጹም ስህተትና ሕዝብን የሚያሳስብ በመሆኑ ሊታረም ይገባል። ይኸውም ለቤተ ክርስቲያን ተሰጠ የተባለው ይዞታ ቤተ ክርስቲያኒቱ ቀድሞውንም በእጇ አድርጋ ለዘመናት ስትጠቀምበት የነበረውን ሕጋዊ ይዞታዋና ይኸው በካርታ ተረጋግጦ እንዲሰጥ ስትጠይቅ የቆየች ንብረቷ እንጂ እንደ አዲስ በሊዝ አዋጅ መሰረት በምደባ ያገኘችው አይደለም። ምንም እንኳን በተገለጸው ልክ አልተሰጣትም እንጂ ቢሰጣት እንኳን ከአዲስ አበባ ከተማ ኗሪ ህዝብ ውስጥ ከ75% በላይ የሚሆነው የኦርቶዶክስ ተዋሕዶ እምነት ተከታይ እንደመሆኑ መጠን ከሌሎች ቤተ እምነቶች በተሻለ የስፋት ይዞታ ማግኘቷ እንደ ልዩ ጥቅም የሚያስቆጥር አይደለም። የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከጥንት ከኢትዮጵያ አልፎ የዓለም ቅርስ መሆኑ እየታወቀ የውጭ መንግስታት በእርዳታ ለመስጠት ፈቃዳቸውን መስጠታቸው በራሳቸው በክቡር ጠቅላይ ሚኒስትሩ አንደበት የተገለጸ ሆኖ እያለ መንግስት ቋሚ የገቢ ምንጭ የሚያገኝበት የቱሪስት መዳረሻ መሆኑ እየታወቀ የቤተ ክርስቲያን ሀብት ብቻ ተደርጎ ከፈረንሳይ መንግስት የተገኘውን ድጋፍ ለቤተ ክርስቲያን እንደተሰጠ ልዩ ጥቅም በማድረግ መቅረቡ አግባብነት የለውም። ስድስት ክቡር ጠቅላይ ሚኒስትሩ በክልል ትግራይ የተከሰተውን ጦርነት ተከትሎ በክልሉ የነበሩት የቤተክርስቲያን አባቶች በወቅቱ ሰጥተውት የነበረውን መግለጫ አንድም ተቃውሞ ሳይኖርበት
አሁን በኦሮሚያ ለተከሰተው ይህን ያህል ተቃውሞ አግባብ አይደለም በማለት የሰጡት ማብራሪያ በተመለከተ በመጀመሪያ ደረጃ በክልል ትግራይ የሚኖሩ የቤተክርስቲያን አባቶች ከሰጡት መግለጫ መረዳት እንደሚቻለውና መላው ህዝበ ክርስቲያን እንደሚያውቀው የቤተክርስቲያኒቷን ህጎችና ቀኖናዎች ጥሰው ህገወጥ ሲኖዶስ አልመሰረቱም፣ ጳጳሳትን አልሾምም። እውነታው ይሆን ያለ አሁን የተፈጸመውን ህገወጥ ሹመትና መፈንቅለ ሲኖዶስ ህጋዊ ሽፋን እንዲኖረው ለማድረግ የሚያስመስል ሁኔታ ሁለቱ የማይገናኙ ድርጅቶችና በንጽጽር የተሰጠው ማብራሪያ እርምት እንዲሰጥበት ቅዱስ ሲኖዶስ በጥብቅ ያሳስባል። በመጨረሻም መንግስት በህገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተክርስቲያኒቱን ተቋማዊ ልዕልና በህግ የተሰጣትን መብት እና ጥቅም በማስከበር ህገወጡን ድርጅት ተገቢውን እርምት በመስጠት ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ አገልጋይ ካህናትና ምዕመናን ጭምር የሚሳተፉበት አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ በደላችንን ለዓለም ህዝብ ችግሩ ተከስቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ህይወት መስዋዕትነት ድረስ በመክፈል የምናሳውቅ መሆኑን ቅዱስ ሲኖዶስ ይገልጻል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጥር 24 ቀን 2015 ዓ ም አዲስ አበባ ኢትዮጵያ። ወደ ላይ የሚመለስ ማድረሻ ይሆናል።